ሰላም ጤና ይስጥልኝ እንዴት ናችሁ የ12ኛ ክፍል ኬሚስትሪ ጥናታችንን እንቀጥላለን ይሄ ቪዲዮ በዩኒት 1 ላይ ለምናደርገው ጥናት ሁለተኛ ክፍል ነው ባለፈው ስለ አሲድ ቤዝ ዴፊኒሽን አይተናልና ሶስት አይነት ዴፊኒሽኖች እንዳሉ እነሱን ለመዳሰስ ሞክረናል የመጀመሪያው ዴፊኒሽን Arrhenius definition የሚባል ነው ብለናል ሁለተኛው ዴፊኒሽን Bronsted-Lowry definition ነው ሶስተኛው Lewis definition ምናልባት ያን ቪዲዮ ያላያችሁ ተማሪዎች ካላችሁ እሱን ቪዲዮ ብታዩ ጠቃሚ ነው ብዬ አስባለሁ ምክንያቱም ለዛሬው ትምህርታችን መሰረቱ እሱ ስለሆነ ያን ቪዲዮ በተነቃቂ ብታዩት እላለሁ ዛሬ የምናደርገው ነገር ምንድነው ባለፈው በተማርነው ላይ በሶስቱ ዴፊኒሽኖች ላይ ሊነሱ የሚችሉ ጥያቄዎችን እንዴት ነው መመለስ የምንችለው የሚለውን ነው የምንቀጥለው እና ጥያቄዎችን ነው የምንሰራው ማለት ነው ኦኬ በአሬኒየስ ዴፊኒሽን በብሮንስቴድ-ሎውሪ ዴፊኒሽን እና በሌዊስ ዴፊኒሽን ጥያቄዎችን መመለስ እንድንችል ቀጥታ የመጽሐፉን ኤክሰርሳይሶች ነው ዛሬ የምንጠቀመው እና የመጽሐፉን ኤክሰርሳይሶች መስራት እንጀምራለን ኤክሰርሳይዝ 1.1 እንደምትመለከቱት question number 1 based on their dissociations in water solution classify each of the following compounds as Arrhenius acid Arrhenius base or as a compound that cannot be classified as an Arrhenius acid or Arrhenius base ባጭሩ ምንድነው ሪአክሽኑን ያያየን የዚህ ሶሉሽን ማንነቱን መናገር ነው አሲድ ነው ቤዝ ነው የሚለው ነገር መናገር ነው ዴፊኒሽኑ በአሬኒየስ ዴፊኒሽን ላይ የተመሰረተ ነው ኦኬ as you know according to Arrhenius definition for the compound to be an acid it must fulfill two criteria right the very first criteria is that the compound must contain ionizable hydrogen and the second one is the solvent must be water but ስለዚህ አንድ ኬሚካል አሲድ ነው ለማለት ionizable hydrogen ያስፈልገዋል ሶልቨንቱ ደግሞ ውሃ መሆን አለበት ቤዞችም እንደዛው OH ን መያዝ አለባቸው እንደገና ሶልቨንቱ ውሃ መሆን አለበት ሶስት ጥያቄ ነው እዚህ ጋር ያለው ሶስቱንም የሚያመሳስላቸው ነገር ምንድነው ሶልቨንታቸው በሙሉ ምንድነው ዋተር ነው ስለዚህ አንደኛው ክራይቴሪያ ያሟላሉ ኦኬ ሁሉም ነገር በውሃ ሲበጠበጥ ሃይድሮጅን አይንን ከፈጠረ ወይም ሃይድሮኒየም አይን ከሰጠ አሲድ ነው OH ን ከሰጠ ቤዝ ነው ከዚህ ውጪ አይታወቅም ማለት ነው ኦኬ ስለዚህ በዚህ መሰረት ነው ምንቀጥለው ኦኬ የመጀመሪያው ጥያቄ ሃይድሮጅን ብሮማይድ ፕላስ ዋተር ሃይድሮጅን ብሮማይድ በውሃ ውስጥ ምንድነው ምናየው ምኑን ነው እዚህ ጋር HBr ነው እዚህ ጋር መተን ስናየው ምን ሆኗል ብሮማይድ ሆኗል ምኑን ሉዝ አድርጎ ሃይድሮጅኑን ሉዝ አድርጓል ማለት ነው ስለዚህ ሃይድሮጅኑን ለዋተር ሰጥቷል ማለት ነው ስለዚህ water ደግሞ ወደምን ይቀየራል ወደ hydronium ion so this solution or this compound forms hydronium ion so that the compound is an acid okay so HBr is Arrhenius acid question number 2 when B sodium chloride plus H2O it gives sodium cation and chloride ion ቀደም እንደተባባልነው ውሃ ስለሆነ ሶልቨንቱ አንደኛው ክራይቴሪያ ሞልቷል ሁለተኛው ግን ምንድነው ኬሚካሉ ወይም ይሄ ሶሉሽን OH ን አይዝም OH የለውም ያ ማለት ነው ኮምፓውንዱ OH የለውም ማለት ነው ስለዚህ ማንኛውም ኮምፓውንድ በሶሉሽን ውስጥ ወይም በውሃ ሲበጠበጥ OH- ን ከሰጠ ነው ቤዝ ነው የምንለው
ስለዚህ ይሄ ቤዝም አሲድም ማለት አንችልም ይሄን ኦኬ ስለዚህ በአሪኒየስ ዴፊኒሽን ይሄ ሪአክሽን ስለማይታወቅ so we can say it cannot be classified as Arrhenius acid or Arrhenius base okay so it cannot be classified cannot be classified ስለዚህ ሶዲየም ክሎራይድ ያውም ሶሊድ ሆኖ በአሪኒየስ ዴፊኒሽን አይታወቅም ለአንደኛው ጥያቄ የመጨረሻው ሶዲየም ሃይድሮክሳይድ ፕላስ ዋተር gives sodium cation and hydroxide ion good ስለዚህ ቀደም እንዳየነው ዋተር ስለሆነ አንደኛው ክራይቴሪያ ሞልቷል ሁለተኛው ክራይቴሪያ ደግሞ ionizable OH አለ በምንድነው ያወቅነው ሶሉሽኑ መጨረሻ ላይ OH ሰጥቷል so sodium hydroxide is Arrhenius base ስለዚህ ነገር Arrhenius base ነው በቃ exercise 2 exercise 1.2 identify the Bronsted-Lowry acid base conjugate acid conjugate base in each of the following reaction አሁን በዚህ ሪአክሽን ውስጥ Bronsted-Lowry አሲዱ ማን ነው ቤዙ ማን ነው conjugate acid ማን ነው conjugate base ማን ነው በባለፈው ቪዲዮ እነዚህን ዲፋይን አድርገናል በብሮንስቴድ-ሎውሪ መሰረት አሁንም ፕሮቶን ዶነር ናቸው አሲዶች ኦኬ አሲድ ፕሮቶን ዶኔት የሚያደርግ ነው ቤዞች ደግሞ ፕሮቶን አክሴፕተር ናቸው ኦኬ የዚህ አድቫንቴጁ ምንድነው ወይም ከአሪኒየስ የሚለየው አንደኛው ሶልቨንቱ የግድ ሁሉ ጊዜ ውሃ መሆን የለበትም የትኛውም አይነት ስቴት ላይ እንደገና ፊዚካል ስቴታቸውም ሊቀያየር ይችላል ሶሊድ ሊኩዊድ ጋስ ሊሆን ይችላል አንደኛው የዚህ የብሮንስቴድ-ሎውሪ ከአሪኒየስ ዴፊኒሽን የተሻለ የሚያደርገው እሱ ነው then አንድ ኮምፓውንድ ሃይድሮጅኑን ከሰጠ በኋላ የሚፈጠረው ኬሚካል ኮንጁጌት ቤዝ ይባላል ኦኬ ለምሳሌ በዚህ ሰዓት HClO2 ምንድነው ሃይድሮጅኑን ዶኔት እንዳደረገ ያየን ነው because እዚህ ጋር ስንመጣ ClO2 -1 ነው ስለዚህ ሃይድሮጅኑ ምን ሆኗል ማለት ነው ተባረዋል ሃይድሮጅኑን ሰጥቷል ማለት ነው so this one is acid okay so H2O is proton acceptor base ይሆናል ማለት okay ሪአክሽኑ ሲመለስ ይሄ ሪአክሽን ሲመለስ ClO2 minus electron proton acceptor ነው okay H3O plus is proton donor ምንድነው የሚባለው acid ነው so this one is conjugate base conjugate acid proton donor ነው this one is proton acceptor conjugate base በቃ ስለዚህ acid base pairu ምን ይሆናል ማለት ነው HClO2 with ClO2 minus ይሄ conjugate acid base pair ነው H2O with hydronium ion ይሄም conjugate acid base pair ነው ማለት ነው ሁለተኛው B OCl minus H2O ምንድነው የሚፈጥረው HOCl plus OH minus ስለዚህ ይሄ ሪአክሽን OCl minus ነበር እሱን ኬሚካል መተን እዚህ ጋር ስናየው አንድ ሃይድሮጅን ወስዷል እዚህ ሃይድሮጅን አልነበረውም ሃይድሮጅን ስለዚህ this one is proton acceptor base ነው water is proton donor acid water ባለፈው ምን ብለናል በአንድ ኬሚካል ሪአክሽን ውስጥ አሲድም ቤዝም ሊሆን የሚችል ሰብስታንስ አምፊፕሮቲክ ስፒሺስ ይባላል ስለዚህ H2O ምንድነው አሲድ ነው በዚህ ይሄ ሪአክሽን ሲመለስ HOCl is proton donor ፕሮቶንን ዶኔት የሚያደርግ ሰብስታንስ ኮንጁጌት አሲድ ይሆናል ማለት ነው ኮንጁጌት acid okay OH minus is
proton acceptor, this one is conjugate base. So OCl minus with HOCl conjugate acid base pair ይባላሉ ማለት ነው. So the same is true for H2O and OH minus. C H2O SO3 minus 2 to give OH minus HSO3 minus. Reaction ተመልከቱ. ይሄ H2O ነበር እዚህ ጋር ሲመጣ OH ሆኗል. ስለዚህ ሃይድሮጅኑን ዶኔት አድርጓል ማለት ነው. So water is proton donor, so water is acid in this case. SO3 minus 2 proton acceptor. So proton acceptor ምን ይባላሉ? Base ይባላሉ. Reaction ሲመለስ this one is proton donor. HSO3 minus is proton donor. So proton donate የሚያደርግ substance conjugate acid. OH is proton acceptor, conjugate base. Okay. So conjugate acid base pair እንዴት ይሆናል ማለት ነው? H2O with OH minus and SO3 minus 2 with HSO3 minus 1. ይሄ conjugate acid base pair ይባላል. Okay. Exercise 1.3. Exercise 1.3 አንደኛው ጥያቄ ላይ አውቶ አዮናይዜሽንን እና አምፊፕሮቲክ ስፒሺስን ዲፋይን አድርጎ ነው የሚለው። ባለፈው ቪዲዮ ላይ ዲፋይን አድርገናል። አውቶ አዮናይዜሽን ማለት ምን ማለት ነው? The transfer of proton within the same molecule. በአንድ ሞለኪውል ውስጥ ተመሳሳይ ሞለኪውሎች አንደኛው ፕሮቶን ዶነር አንደኛው ፕሮቶን አክሴፕተር ከሆነ ምን ይባላል? ያ self ionization or auto ionization ይባላል። self ionization የሚያከናውን ሰብስታንስ ደግሞ አምፊፕሮቲክ ስፒሺስ ይባላል። ስለዚህ አንደኛው ጥያቄ ስለሱ ነው የሚያለው። ሁለተኛው write equations to show amphiprotic behavior of H2PO4 አንደኛው እሱ ነው። ይሄ ነገር አምፊፕሮቲክ ስፒሺስ ነው H2PO4 minus አምፊፕሮቲክ ስፒሺስ ነው ብሎ ነግሮናል። እሱን ለማሳየት የሆነ ኬሚካል ኢኩዌሽን ተጠቀሙ ነው። አምፊፕሮቲክ ስፒሺስ ማለት ነው ማለት ነው ሃይድሮጅንን መስጠትም መቀበልም የሚችል ሃይድሮጅንን እንዲሰጥ እናርገው መጀመሪያ እስቲ H2PO4 minus ይሄ ዝም ብለን ስናስተውል ከፎስፈሪክ አሲድ የመጣ ኮንጁጌት ቤዝ ነው። ግን ከውሃ ጋር ሪአክት እንዲያደርግ ብናደርገው መስጠት ይችላል። ኦኬ ሰጥቶ HPO4 minus 2 plus H3O plus መሆን ይችላል። ሰጥቶ አሲድ መሆን ይችላል። ተቀብሎ ቤዝ መሆን ይችላል። ኦኬ ሁለተኛ ደግሞ አምፊፕሮቲክ ስፒሺስ መሆኑን የምናሳየው እንደዛ ነው። ስለዚህ ጋር ሰጪ ሆኖ እንዲቀበል እናድርገው። ሲቀበል ራሱ ከውሃ ጋር ልናደርገው እንችላለን። ሌላም ኬሚካል መጠቀም ይችላል። ኦኬ ስለዚህ H3PO4 plus hydroxide ion. Back. So in this case, H2PO4 is amphiprotic species. ተቀብሏልም ሰጥቷል። ውሃም እንደዛው H2O amphiprotic species መሆን ይችላል? Yes. ለምሳሌ HF plus H2O በዚህ ሰዓት ሃይድሮጅንን ዶኔት የሚያደርገው ሃይድሮጅን ፍሎራይድ ነው። ምን ይፈጠራል? ፍሎራይድ plus hydronium ion. So in this case water is proton acceptor. Okay? NH3 ከአሞኒያ ጋር ብናደርገው NH3 plus H2O ብናደርግ ምን ይሆናል? Water is proton donor. So ammonium ion plus hydroxide ion ይፈጠራል ማለት ነው። በዚህ ሰዓት አንዴ በዚህኛው ኬሚካል ላይ ፕሮቶን አክሴፕተር ነው ቤዝ ነው ዋተር በዚህኛው ላይ ደግሞ አሲድ ነው። ስለዚህ ውሃ አሲድም ቤዝም መሆን ይችላል ማለት depending on the chemical reaction. Okay.
ሶስተኛው ጥያቄ predict the relative strengths of each of the following group ይላል። ኦኬ relative strengths ማለት strong acid ነው strong base ነው የሚለውን ብቻ እንድንለይ ነው። ኦኬ OH minus ኦኬ OH minusን ስናስተውል ኔጌቲቭ አለው ማለት ወይም የሚሰጥ ኤሌክትሮን አለው ማለት ይሄ ነገር ቤዝ ነው። ቤዝ ነው ማለት ፕሮቶን አክሴፕተር ነው ማለት ነው። ኦኬ ስለዚህ ፕሮቶን ብሰጡት ይቀበላል። ስጡት አንድ ሃይድሮጅን እዚህ ላይ ብትጨምሩ ምን ይሆናል? H2O ይሆናል። ኦኬ ስለዚህ ይሄ የመጣው ከH2O ነው ማለት ነው። this one is base ይሄ H2O ደግሞ ዶነር ነው ማለት ነው። ስለዚህ ዶነሩ H2O ነው። H2O weak acid ነው ማለት ነው። okay this one is weak acid. The conjugate base of weak acid is strong base. okay ስለዚህ OH strong base ነው ማለት ነው። okay ሁለተኛው Cl minus base ነው። አሲዱ ማን ነው? HCl ሃይድሮጅኑን ብትመልሱ አሲድ HCl is strong acid. The conjugate base of strong acid is weak. So Cl minus is weak base. የሚቀጥለው NO3 minus NO3 minus base ነው? አዎ ዊክ ነው ስትሮንግ ነው? አይ ፓረንት አሲዱን እንወቀው መጀመሪያ። ፓረንት አሲዱ ማን ነው? HNO3 HNO3 is strong acid. The conjugate base of strong acid is weak. በጣም weak acid ነው። weak base ነው። NO3 is weak base. Why? The parent acid is strong acid. The conjugate base of strong acid is weak base. የመጨረሻው I mean CH3COO minus. This is acetate. The parent acid of acetate is acetic acid. ሃይድሮጅኑን እየመለሳችሁ ነው የምታውቁት። okay COOH. Acetic acid is weak organic acid. The conjugate base of weak acid is strong. So acetate is strong base. Okay. The last one is ammonia. NH3 ammonia. Hydrogen ብትሰጡት NH4 plus ነበር ማለት ነው። Okay. This one is base. This one is acid. Okay. A acid ከምንድን ነው የሚመጣው? when ammonia accept proton. Okay, so this one is strong and NH3 is weak base. Weak base. Okay, the conjugate base of weak base, I mean the conjugate base of the conjugate acid of weak base is strong. So ammonium ion is strong acid. So ጥያቄው ያለው አሞኒያ ላይ ስለሆነ አሞኒያ is weak base. Okay, perchloric acid. Perchloric acid is strong acid. Okay. Acetic acid ቅድም አይተናል ይሄን። Acetic acid is weak acid. Okay. HNO3 is strong acid. HCl is strong acid. እዚህ ጋር perchlorateን ብታዩ perchlorate is weak conjugate base. negligible ነው እንደሆነ strength because
perchloric acid በጣም strong acid ስለሆነ ማለት ነው what is the weakness of Bronsted-Lowry acid and base theory የዚህ ቲዮሪ ባለፈው I think በጣም 3-4 የሚሆኑ ሊሚቴሽኖችን አይተናል የአሪኒየስ ላይ ኦኬ የብሮንስቴድ-ሎሪ ሊሚቴሽኑ ምንድነው ሁለተኛው ዴፊኒሽን ከዛኛው የሚለየው ምንድነው አንደኛው ሶልቨንቱ የተለያየ ቢሆንም ይቻላል ነው ኦኬ የአድቫንቴጁ ነው ዲስአድቫንቴጁ ምንድነው still it restricts the definition of acid and base only the transfer of proton እሱም ተመሳሳይ ነው ከዛኛው ከባለፈው ተመሳሳይ አሁንም በዋናነት ፕሮቶንን ይፈልጋል ሃይድሮጅንን ካላየ አሲድም ነው ቤዝም ነው ማለት አይችልም ስለዚህ ሁሉ ጊዜ አንዳንድ ሰብስታንሶች ሃይድሮጅን ሳይኖራቸው አሲድ መሆን ይችላሉ ኦይድ ሳይኖራቸው ቤዝ መሆን ይችላሉ still ይሄ ዴፊኒሽንም transfer of proton ላይ ነው ዲፔንድ የሚያደርገው ስለዚህ ምን ብለን መጻፍ እንችላለን it restricts the definition of acid and base only on the transfer of proton proton ማየት ይፈልጋል አሁንም ሃይድሮጅን መኖር አለበት like HCl HNO3 perchloric acid ምናምን የሚለው ላይ ዲፔንድ ያደርጋል አምስተኛው right self ionization of ammonia NH3 plus NH3 ነው self ionization ማለት እርስ በርሱ ሪአክት እንዲያደርግ አንደኛው ፕሮቶን ዶኔት እንዲያደርግ አንደኛው ፕሮቶንን አክሴፕት እንዲያደርግ ማለት ነው ኦኬ self ionization ማለት አውቶ አዮናይዜሽን ማለት ኦኬ ስለዚህ ለምሳሌ አንደኛው ሞለኪውል ፕሮቶንን ዶኔት ቢያደርግ ምን ይፈጠራል NH2 minus plus this one become NH4 ስለዚህ this one is self ionization of ammonia የመጨረሻው ሉዊስ ዴፊኒሽን ነው በሉዊስ ዴፊኒሽን አንድ 7 እና የሚደርሱ ናቸው እነሱን ቶሎ ቶሎ ለማየት እንሞክራለን okay identify Lewis acid and Lewis base in each of the following reaction የመጀመሪያው H++ በሉዊስ acid ምንድናቸው ሉዊስ አሲዶች electron acceptors ቤዞች ደግሞ ኤሌክትሮን ዶነር ናቸው ስለዚህ ኤሌክትሮን የሚቀበል ሰብስታንስ ሁሉ ጊዜ አሲድ ነው ኤሌክትሮን የሚሰጥ ደግሞ ቤዝ ነው ስለዚህ በምን እንደምትለዩት አንድ ኬሚካል አሲድ ለመባል ሴንትራል አተሙ ላይ ሎን ፔር ኢምፒቲ ኦርቢት ያስፈልገዋል ኦኬ ኢምፒቲ ኦርቢት ያስፈልገዋል ቤዝ ለመባል ደግሞ ትርፍ ኤሌክትሮን ሎን ፔር ወይም ኔጌቲቭ ቻርጅ ያስፈልገዋል ኦኬ አንድ ሰብስታንስ ኔጌቲቭ ቻርጅ ከሆነ ቤዝ ነው እንደገና ሉዊስ ስትራክቸሩን ሰርተን ሴንትራል አተሙ ላይ ሎን ፔር ካለ ለምሳሌ ባለፈው አሞኒያን አይተናል የአሞኒያን ስትራክቸር ስንሰራ እንደዚህ አይነት ስትራክቸር ነው አሞኒያ ኔጌቲቭ የለውም ግን ኤሌክትሮን አለ ሴንትራል አተም ላይ ትርፍ ኤሌክትሮን ካለ ወይም ሎን ፔር ኤሌክትሮን ካለ ሰብስታንሱ ኤሌክትሮኑን ዶኔት ማድረግ ስለሚችል ቤዝ ይሆናል ኦኬ ለምሳሌ አንደኛው ላይ ተመልከቱ A H+ ይላል H+ ማለት ሃይድሮጅን ናቹራሊ 1s ነው 1s ማለት 1s1 እንደዚህ ነበር የምንጽፈው ግራውንድ ስቴት ኤሌክትሮን ኮንፊግሬሽን H+ ማለት ግን የነበረውንም ሃይድሮጅን ምን ያደረገ ማለት ሉዝ ያደረገ ስለዚህ S
orbital empty ነው ማለት ነው ስለዚህ this one is proton electron acceptor እዚህ ጋር እንደሚታያችሁ OH minus negative charge አለው so this one is base so H hydrogen is electron pair acceptor acid B chloride ion and BCl3 chloride non-metallic ion ነው okay ትርፍ ኤሌክትሮን አለው ኤሌክትሮን ዶነር ሆኖ ያገለግላል ማለት ነው በዚህ ሪአክሽን chloride is base BCl3 is electron pair acceptor which is acid በምኑ ነው የሚቀበለው BCl3 B atomic number 5 ነው ታውቃላችሁ electron configuration 1s2 2s2 2p1 ነው so electron configuration እንደሚያሳየን ቫላንስ ኤሌክትሮኑ 2s2 2p1 ነው okay ስለዚህ 2s2 2p1 is ground state electron configuration excited state electron configuration of boron is 2s1 2p2 then okay ስለዚህ s orbit ላይ አንድ ኤሌክትሮን አለው p ላይ ሶስት degenerated orbital አሉ p ውስጥ ታውቃላችሁ ከሶስቱ ሁለቱ half filled electron ናቸው ስለዚህ hybridization scheme of b ሁለቱን hybrid ስናደርግ ምንድን ነው የሚፈጠረው sp2 hybridization 1 2 3 ስለዚህ አንድ ኤሌክትሮን በsp2 ላይ አለ ማለት እዚህ ጋር unhybridized orbital p most probably pz ነው የሚሆነው ይሄ pz empty ነው ስለዚህ ቦሮን ላይ ቦሮን በምንድን ነው ኤሌክትሮን የሚቀበለው በዚህኛው unhybridized orbital ነው sp2 hybridized orbital ከእያንዳንዱ ክሎሪን ጋር ሲንግል ቦንዱን ወይም ሲግማ ቦንዱን ይፈጥራል ኦኬ ስለዚህ b cl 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 ስናደርግ a b ከእያንዳንዱ ክሎሪን አተም p half orbital ጋር ኦቨርላፕ በማድረግ ሲግማ ቦንድ ይፈጠራል ማለት ነው ይሄ ሲግማ ቦንድ ምኑን ያሟላለታል እነዚህ ሶስቱን half filled ኦርቢታሎቹን ፔር ያደርግለታል ማለት ነው ስለዚህ የዚ ወይም pz ኢምፒቲ ኦርቢት ነው ማለት ነው ስለዚህ ኤሌክትሮኑ ከዚህ ወደዚህ የሚገባው ስለዚህ BCl3 ኤሌክትሮን ፔር አክሴፕተር ነው ማለት ነው C ይታያችኋል ሜታል ሆኖ ካታይን ከሆነ ኤሌክትሮን ፔር አክሴፕተር ነው which is acid okay H2O ያው የH2O ስትራክቸር እናውቃለን እንደዚህ አይነት ስትራክቸር አለ ሎን ፔር አለው ሴንትራል አተም ላይ ሎን ፔር አለ ማለት ኤሌክትሮን ፔር ዶነር ነው so which is base okay ሜታል K ብቻ ቢሆን ግን ፕሮቶን ዶነር ነው I mean ኤሌክትሮን ፔር ዶነር ነው የሚሆነው ስለዚህ ሜታል ኤሌክትሮን ዶነር ናቸው ምናልባት ትራንዚሽን ሜታሎች ላይ የተወሰኑ ኤክሰፕሽናል ነገሮች አሉ ግን ዝም ብለን ሜታሉን ከጻፍን ከግሩፕ 1 ሜታል አንስተን ኤሌክትሮኑን ዶኔት በማድረግ ነው ስቴብል የሚሆነው ለምሳሌ የዚህ 4s1 ነው የመጨረሻው ኤሌክትሮን ኮንፊግሬሽን ባላንስ ኤሌክትሮን ስለዚህ ፕሪንሲፓል ኳንተም ነምበር 4 ላይ ያለውን ኤሌክትሮን በማባረር ነው ስቴብል የሚሆነው ስለዚህ potassium stable የሚሆነው by donating 4s1 electron ስለዚህ አሲድ ይሆናል እሱ ኦኬ K አሲድ ነው no K ስለዚህ K ብቻውን ከሆነ ፖታሺየም ቤዝ ነው ማለት ነው ዶነር ስለሚሆን እዚህ ጋር ግን
አሲድ ነው። +1 ማለት 4s 0 ናት ማለት ነው። ኢምፒቲ ናት። ስለዚህ ኤሌክትሮን ፔር አክሴፕተር ይሆናል ማለት ነው። K+. እዚህ ጋር ስንመጣ ተርፍ ኤሌክትሮን አለ፣ ቤዝ ነው። ኦኬ እዚህ ጋር አሲድ ይሆናል ማለት ነው። ካርበን ዳይኦክሳይድ ኦኬ ካርበን ዳይኦክሳይድ እና H2 እዚህ ጋር ያው ቤዝ እንደሆነ ቅድም ተነጋግረናል። ኦኬ ካርበን ዳይኦክሳይድ ስትራክቸሩን ስንሰራ C ሲንግል ቦንድ እንደዚህ አድርገን እንደዚህ አይነት ኤሌክትሮን ኮንፊግሬሽን ነው የሚኖረው አይደል? ደን እዚህ ጋር እንዳለ የካርበንን ፎርማል ቻርጅ ነው ካልኩሌት የምናደርገው አይደል? አምና ስላየ ነው። ፎርማል ቻርጅ ማለት ለእያንዳንዱ አተም ቫላንስ ኤሌክትሮን ማይነስ ነን ቦንዲንግ ኤሌክትሮን ኦር ሎን ፔር ኦን ሴንትራል አተም ማይነስ ቦንዲንግ ፔር ኤሌክትሮን ዲቫይድ ባይ 2 እንደዚህ አድርገን ሰርተን ኔጌቲቭ ካለ እዚህ ጋር ኤሌክትሮን ዶነር ነው፣ ፖዚቲቭ ካለ ኤሌክትሮን አክሴፕተር ነው ማለት ነው። ስለዚህ what is valence electron of carbon valence electron 4 ነው minus what is the lone pair electron on carbon 0 lone pair የለውም። bonding pair electron around carbon 1 2 3 4 divided by 2 okay? ስለዚህ 4 minus 2 which is plus 2 so carbon plus 2 ነው። ስለዚህ በዚህ carbon plus 2 መሰረት ይሄ አሲድ ይሆናል ማለት ነው። ኦኬ ስለዚህ ኤሌክትሮን አክሴፕተር ይሆናል። የመጨረሻው ጥያቄ ኒኬል ፕላስ ካርበን ሞኖክሳይድ ኒኬል ፕላስ ካርበን ሞኖክሳይድ ኒኬል ትራንዚሽን ኤሌመንት ነው አይደል? ሞስትሊ ትራንዚሽን ኤሌመንቶች እንደ ሉዊስ አሲድ ነው አክት የሚያደርጉት because 18 ኤሌክትሮን መሆን ስለሚፈልጉ ኤሌክትሮን አክሴፕተር ናቸው። አንደኛው የትራንዚሽን ሜታል ኤሌመንት ኤክሰፕሽናል ባህሪያቸው ይሄ ነው። ሌላ ኤክሰፕሽናል ባህሪያቸው አምና በ12ኛ ክፍል ሌሰናችን ላይ እንዳየነው ቫሪያብል ኦክሲዴሽን ነምበር ወይም ቫሪያብል ባላንስ ኤሌክትሮን የሚኖራቸው። ሞስትሊ ታይታኒየም አይረን and ኒኬል ኤሌክትሮን አክሴፕተር ሆኖ ነው የሚያገለግሉት። ኦኬ 18 ኤሌክትሮን ለመሙላት የግድ ኤሌክትሮንን አክሴፕት ማድረግ አለባቸው። ስለዚህ ኒኬል አሲድ ነው። ሜታል በሚለው ወይም እንደ ሪፕሬዘንታቲቭ ኤሌመንቶች በዛ አይሄድም። 18 ኤሌክትሮን ለመሆን ኤሌክትሮንን መቀበል ስለሚችል ማለት ነው። ካርበን ሞኖክሳይድ ጋር ስንመጣ የካርበን ሞኖክሳይድ ስትራክቸሩን ስንሰራ ምናልባት በዚህ ላይ አክቹዋሊ ያስባለሁ ስትራክቸሩን ነው የምንሰራው። ካርበን እና ኦክሲጅን አንድ ካርበን አራት ነው ቫላንስ ኤሌክትሮኑ አራት። ኦኬ ኦክሲጅን ስንት ነው? 1 times 6 which is 6 ቶታል ቫላንስ ኤሌክትሮኑ 10 ነው። ስለዚህ ካርበን ቱ ኦክሲጅን እንደዚህ ነው የምናደርገው። ሁለት ኤሌክትሮን ነው እዚህ ያለው። ስለዚህ ሁለት ኤሌክትሮን ስንቀንስ ስንት ይሆናል? 8 አይደል? ስለዚህ በኤሌክትሮን ኔጋቲቪቲ ኦክሲጅን ስለሚበልጥ ቀድሞ ስቴብል ስለሚሆን 6ቱን ኤሌክትሮን እሱ ነው የሚወስደው። ዘን ማን ይቀራል? ይሄ። ስለዚህ ካርበንን ስቴብል ለማድረግ እዚህ ጋር ቦንዱ ይሰራል። ሶ ምን ማለት ነው? ካርበን ሁለት ኤሌክትሮን አለው፣ ትሪፕል ቦንድ ኦክሲጅን እዚህ ጋር። ኦኬ ስለዚህ ሁለቱ እነዚህ ዴቲ ቦንዶችን የሰሩልን እነሱ ስለሆኑ ሁለት ኤሌክትሮን ይቀራል። ስለዚህ ከዚህ ነው የምንጀምረው። ካርበን ቱ ኦክሲጅን ትሪፕል ቦንድ ኖሮ ሁለቱም ሁለት ኤሌክትሮን ነው ያላቸው። so which one is more basic? okay እሱን አንዴ እናጣ። ትሪፕል ቦንድ ኦክሲጅን። ኦኬ እዚህ ጋር ከደረስን ፎርማል ቻርጃቸውን ካልኩሌት ማድረግ ነው። ፎርማል ቻርጅ ለካርበን
Fc of carbon. Valence electron 4 minus lone pair 2. Lone pair electron 2 minus bonding pair electron divided by 2. Bonding pair electron 6. No? 6 divided by 2, 3. Okay. So this one is 4 minus 5, which is minus 1. Okay. So carbon is -1 with 2 lone pair electrons. How about Fc of oxygen, formal charge of oxygen? Valence electron 6 minus lone pair electron 2 minus bonding pair electron divided by 2. 6 divided by 2, 3, which is 6 minus 5, which is plus 1. Okay. See, this is plus 1. So carbon is more basic. ለምን? ሁለት ትርፍ ኤሌክትሮን አለው፣ እንደገና ኔጌቲቭ ነው ፎርማል ቻርጁ። ኦክሲጅን ኤሌክትሮን አለው እውነት ነው፣ ግን ፕላስ 1 ነው። ስለዚህ ፕላስ 1 ባለበት ቦታ ወይም ፕላስ ቻርጅ ያለ ኦክሲጅን ኤሌክትሮን ዶነር ሆኖ አያገለግልም። ስለዚህ ካርበን ሞኖክሳይድ ቤዝ የሆነው በማን ምክንያት ነው? በካርበን ምክንያት ነው ማለት ነው። ካርበኑ ኤሌክትሮንን ዶኔት ማድረግ ስለሚችል ነው። የኦክሲጅን ኤሌክትሮን የሚለቀቅ ኤሌክትሮን አይደለም፣ ዶኔት የሚደረግ ኤሌክትሮን አይደለም። ኦኬ። ስለዚህ ፎርማል ቻርጃቸውን ካልኩሌት ያደረግን ነው እንደዚህ አይነት ኬሚካሎችን የምንለየው። ስለዚህ ካርበን ሞኖክሳይድ ቤዝ ይሆናል፣ ኒኬል አሲድ ይሆናል ማለት ኤሌክትሮን አክሴፕተር ነው ኒኬል በዚህ ኬዝ። ስለዚህ ይሄን ይመስላል የዛሬው ሌሰናችን። ምናልባት ይሄን ቪዲዮ እያያችሁ ያላችሁ ተማሪዎች ጥያቄ ከተፈጠረባችሁ ኮሜንት ለማድረግ ምንም ሄዚቴት አታርጉ። ኦኬ። ይሄ አልገባኝም፣ ይሄ ፓርት ይደገም ወይም ሌላም ጥያቄ ካላችሁ እዛ ኮሜንት ላይ ብታስቀምጡ የሚቀጥለውን ቪዲዮ ከመስራቴ በፊት ያን አድሬስ ለማድረግ እሞክራለሁ። ስለዚህ ይሄን ይመስላል። በሚቀጥለው ቪዲዮ እስክንገናኝ መልካም የጥናት ጊዜ ይሁንላችሁ። ስለሰማችሁኝ በጣም የማመሰግነው። ታንኪዩ።